እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ። ይሄንን የምታዩትን በጣም ቆንጆ እንደ ብስኩት በጣም የሚጣፍጥ ለልጆች ስናክ አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ እያደረጋችሁ የደወሉ ምልክት በመጫን ቤተሰብ ሁኑ። አሁን ወደ ቪዲዮ። እሺ ሁለት እንቁላል አለኝ። ስኳር መቀነስ ትችላላችሁ። ያው ግን ፓስቲ ስለሆነ እንደ ፓስቲ እንደኛ ሀገር ፓስቲ ማለት ነው ስናክ የምንሰራውና እንደዚህ እንመታዋለን። ስኳሩ ብራውን መሆን የለበትም ግዴታ ነጭ ስኳር መጠቀም ይቻላል። ስኳሩ እንደዚህ በደንብ ከእንቁላሉ ጋር ከመታን በኋላ 2 ኩባያ የነጭ ዱቄት አሁን ትምህርት የለም ተዘግቷል። ልጆች ስናክ ይፈልጋሉ፣ ቁርስ ይሆናል። ይሄ በጣም ቆንጆ ነገር ነው። እዚህ ጋር 1 የሻይ ማንኪያ የቤኪንግ ፓውደር አለኝ። ቤኪንግ ፓውደር እሱንም አብሬ እንደዚህ መታዋለሁ። እዛን እንቀላቅለዋለን ማለት ነው። ሁለት የሾርባ ማንኪያ ዘይት አለኝ። ሁሉንም አልጨምረውም፣ ቀስ ቀስ ግማሹን እጨምረዋለሁ። ትንሽ እናስቀራለን በኋላ ላይ ማለት ነው። ለሰስ ያለ ውሃ 5 የሾርባ ማንኪያ እንጨምራለን። 5 የሾርባ ማንኪያ እንደዚህ መቀላቀል ብቻ ነው። ብዙ ማቡካት አይፈልግም። መቀላቀል ነው። የቀረችንን ትንሽ ዘይት እናደርጋታለን። ያው እርሾም አልጨመረን ምንም ማቡካት የሚባል ነገር አይፈልግም። አሁን እንጠብሰዋለን ማለት ነው። አሁን ዘይታችንን ያው እናግላለን። ሁሉ ጊዜ እንደምንጠብሰው እናግላለን። ትንሽ ትንሿን እንደዚህ ቆረጥ እያረኩኝ ዘይት እጃችን ላይ ትንሽ ቀባ እያደረግን እንዳይጣበቅ አነሳ አድርጌ ማለት ነው። እንደዚህ እያረግን የጋለ ዘይታችን ላይ እንጨምራለን ማለት ነው። ገልበጥ እናደርገዋለን። ቶሎ ቶሎ እሳታችንን አንዴ ከጋለ በኋላ እንቀንሳለን።
እንደዚህ ያረኩኝ እኔ ጠብሳለሁ ማለት ነው። እንደ ብስኩት ነው የሚሆነው በደንብ ከሽከሽ የሚል ቅርጻቸው እንደ ፓስቲ ወፈር ብሎ እንደ ቆቀር እንደምንለው ግን እንደ ብስኩት ነው ጣዕሙ። ለምን ስኳር በደንብ አለው። በጣም ደስ የሚል ብስኩት ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት ላይክ እያደረጋችሁ ውጡ። መልካም ጊዜ። ቻው።